ዋትስ አፕ ዩቲዩብ ተመልሰን መጥተናል። ፖስት ማች ሪአክሽን ይዤላችሁ ቀርብ ያለው እንደምናውቀው እስካሁን ያሉት ትላልቅ ታፕ 4 ታፕ 6 የምንላቸው ቲሞች ጌማቸውን ኦልሬዲ እንዳጠናቀቁ ነው። ሊቨርፑል ካራባው ካፕ አሁን ሰንዴ ትናንት ነገ ስለሚጫወት ኖርማሊ ማች ዊክ 26 ጌማቸውን ኦልሬዲ ሚድ ዊክ አድርገውታል። ያንንም ሉተን ታውን በጥሩ ሁኔታ 4-1 አሸንፈዋል። ያ እሱን ጌም ብዙም እናወራበት አይደለም። ያ ሊቨርፑል አሁን አሸንፎ 60 ነጥብ ይዞ አንደኛ ላይ ይገኛል። ይሄን ሳምንት ከተከናወኑ ማች ዊክ 26 ኦፊሻሊ ከዛሬ ከሳተርዴ ከተደረጉ ጌሞች ውስጥ አስቶን ቪላ ከኖቲንግሃም ፎረስት፣ ብራይተን ከኤቨርተን፣ ክሪስታል ፓላስ ከበርንሌ፣ ማንቸስተር ዩናይትድ ከፉልሃም እና በርንማውዝ ከማን ሲቲ የመጨረሻ ጌም የነበረው ደግሞ አርሰናል ከኒውካስትል ነበር። ሶስቱንም እኝን ጠቅላላ ጌሞቹን ነገም እንደምናውቀው ጌም አለ። ሁለት ጌሞች አንድ ጌሞች ናቸው። አንድ ጌም ነው የቀረው ነገና ሰኞ። ከሚድ ቴብል በታች ያሉ ቲሞች ናቸው። ብዙም እሱ ላይ ፎከስ ማድረግ እኛ አንፈልግም። ታፕ ፎር እና ታፕ ፋይቭ የሆኑትን ቲሞችን ፎከስ ስለምናደረግ ለጊዜው ያ እና አስቶን ቪላ ባይ ዘ ወይ አስቶን ቪላ ከረንትሊ ታፕ ፎር ቲም አይ ቲንክ ዘ ወይ ዘይ ጎን አይ ቲንክ የሚቀጥሉ ነው ይመስለኝ። ሁኔታቸውን ሳየው 4-2 በሆነ ውጤት ዛሬ ኖቲንግሃም ፎረስትን አሸንፈዋል። ያ አራት ጎል በመጀመሪያ እንደውም ፈርስት ሃፍ በጣም ኮንፈርታብል ሆነው እየመሩ ነበር። እንደውም ጌሙ በጣም 2-0 የመጀመሪያ ፈርስት ሃፍ ሲጨርሱ በጣም ሰከንድ ሃፍ ኖቲንግሃም ፎረስት ምንም አያደርግም ብዬ ነበር። ኖቲንግሃም ፎረስት ሰከንድ ሃፍ ከመውጣታቸው በፊት አንድ ጎል አስገብቶ 2-1 አሎ መጨረሻ ላይ 4-2 በሆነ ውጤት ያ ያን ይመስላል። ያ ጌም እንደምናውቀው አሁን ባለው ደረጃ አስቶን ቪላ 52 ነጥብ ይዞ አራተኛ ደረጃነቱን በስነ ስርዓት አስከብሯል። ምክንያቱም ከናም አንድ ጌም ይቀረዋል። ቢሆንም 47 ነጥብ ይዞ ቢያሸንፍ እንኳን አራተኛ የሚወጣበት ቻንስ የለውም። ሲቀጥል ስድስተኛ ላይ ያለው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንደምናውቀው ዛሬ 2-1 በሆነ ውጤት በፉልሃም ተሸንፏል በሜዳቸው። ያ ማንቸስተር እንደምናውቀው ጥሩ ራን ነበረው ሶፋር፣ ግን ዛሬ በፉልሃም አውት ፕሌድ ሆኗል። በፊዚካሊም ብለው ፉልሃሞች ነጥቦቹን 3 ነጥቡን ለመውሰድ ሞር ዲዛይረብል ፈልገው የመጡ ቲሞች መስለው 3 ነጥቡንም ወስደውታል። ዛሬ ዩናይትድ ቤት እንደሚጫወቱ በራሳቸው ኦልትራፎርድ እንደሚጫወቱ አልመሰሉም። እስከ 89ኛ ደቂቃ ባልልም 65ኛ ደቂቃ ላይ ነበረ ፉላም የመጀመሪያውን ጎል ያገባው። ከዛ በኋላ እስከ 89 ደቂቃ ድረስ ፉላም 1-0 እየሞራ መጨረሻ ላይ 89ኛ ደቂቃ ላይ ሃሪ መግዋየር አግብቶ አንድ እኩል ሆኖ ነበር። አንድ እኩል ያልቃል ብዬ ነበር የገመትኩት ያን ጌም፣ ግን መጨረሻ ላይ በኤክስትራ ታይም በተጨማሪ ታይም 97ኛው ደቂቃ ላይ ኢዎቢ የፉላሙ ተጫዋች እንደምናውቀው ጎሉን አግብቶ 2-1 በሆነ ውጤት ፉላም 3 ነጥቡን ወስዷል። እንደ ዩናይትድን አፕሰት አድርገዋል። ዩናይትድም ታፕ ፎር የመጨረስ ተስፋቸው አሁን ላይ እነሱ በላይ ያሉትን ቲም አስቶን ቪላ ጋር ስናይ አስቶን ቪላ እና ዩናይትድ አሁን ላይ ኦልሞስት የ8-9 ነጥብ ልዩነት ነው እና 8 ነጥብ አይ ቲንክ ትልቅ ጋፕ ነው ብዬ ነው የምገምተው እኔ። በዚህ ከቀጠሉ ዩናይትዶች ሆፕፉሊ ባውንስ ባክ ያደርጋሉ ብዬ አስባለሁ ወዲያው። ያ ያን ይመስላል። ሌላው ብራይተን ከኤቨርተን ነው። ብራይተን ከኤቨርተን እኛ እንደገመት ነው ብራይተን በሜዳው ያሸንፋል ብለን ነበር፣ ግን ብራይተን ብዙም ይሄ ነው የተባለ ነገር አላሳዩንም። ሁለቱም ሲተሻሹ መጨረሻ ላይ አንድ እኩል በሆነ ውጤት ከዛ ሲቀጥል ክሪስታል ፓላስ በርንሌ 3-0 ብዙም ማውራት አያስፈልግም። ሌላው ደግሞ ማንቸስተር ሲቲ ከበርንማውዝ ጋር አድርጎ ነበር። እንደምናውቀው ማንቸስተር ሲቲ ታይትል ኮንቴንደሮች ናቸው፣ ታይትል ዲፌንደሮችም ናቸው። ምክንያቱም ባክ ቱ ባክ እስከዛሬ ለፋስት ፓስት አይ ቲንክ ላለፉት ሁለት ዓመታት የእንግሊዝ ፕሪምየር ሊግን ዶሚኔት ያደረገ ቲም ነው። አሁንም አብዛኛው ፐንደንት በሉት የእንግሊዝ ጋዜጠኛ የሚገምተው ሲቲ ይዞት ነው የሚሄደው መጨረሻ ላይ ዋንጫውን ነው እያሉ ያሉት። ግን እኔ ስገምተው ሲቲ ይህን ዓመት የተለየ እንደምናውቃቸው ሲቲ አልነበሩም። ስትራይከሮቹም ጎል ሲያገቡም ያለውን አጨራረሻቸው እስካሁን ባለው ላስት 4-5 ጌሞች በጣም ስትራግል እያደረጉ አንድ በአንድ ጎል ብረንፎርድ ጋር አንድ ጎል በአንድ ልዩነት 1-0 ነው ያሸነፉት። ሌላ ሲቀጥል ዛሬም 1-0 በሆነ ውጤት በርንማውዝን በስትራግል ነው የጨረሱት። በርንማውዝ የነበራቸውን ቻንስ ማስገባ ቢችሉ ኦልሞስት ኤዲሰን የማን ሲቲ በረኛ የገባ ኳስ ነው ከመስመር ላይ መለሳት እና እሷ ብትገባ ነው። እንደዚህ አይነት ኢንሲደንቶች በርንማውዝ ጋር ነው
ቻምፒየን ይሆናል የሚባል ቲም ብዙም አይገመትም። እንደምናውቀው ሲቲ በተፈጥሯቸው 5 6 ጎል ያገቡ ቲሞቹን ሲጨርሱ ነው የምናውቀው። ይሄን አመት ግን እንደዛ አላየንም። በተቃራኒው ደግሞ አርሰናል ከዚህ ከዊንተር ከዋቨር ብሬክ በኋላ ከክሪስማስ ብሬክ በኋላ በጣም ሲሊንደር አራቱንም አምስቱንም እንበላ አይ ዶንት ኖ ስንት ሲሊንደር እንዳላቸው 11ም ሲሊንደር በርን ያረገ ነው። they are clicking right now they firing right now አርሰናሎች በስድስት ጌም 25 ጎል በማስቆጠር ዛሬም ደግሞ ኒውካስትልን 4-1 በሆነ ውጤት ኦልሞስት 4 ለ 0 ማለት ይቻል ነበር። ምክንያቱም ባለቀ ደቂቃ 85ኛው ደቂቃ ላይ ካንስሌሽን የሚባል ዲሰምበር መልስ አርሰናል ጥሩ ራን ያረገ ነው ሶፋር 5 ጎል ክሪስታል ፓላስ ላይ እንደዚሁ 6 ጎል ዌስት ሃም ላይ 3 ጎል ሊቨርፑል ላይ ጠንካራ የሚባል ሳይድ ዛሬ ደግሞ ኒውካስትል ላይ 4 ጎል አስገብቶ ያ እንግዲህ ሶፋር 58 ነጥብ ይዘው 3ኛ ላይ ነው የሚገኙት። አይ ነው አንደኛ ላይ ያለው ሊቨርፑል በ2 ነጥብ ነው 60 ነጥብ ይዘው እና ኤኒ ቲም ከዚህ አሁን ከዚህ በኋላ በቀሩት 12 ጌሞች 12 ፋይናል ጌም ነው የሚቀረው 12 የቀሩ ጌሞቹን ኤኒ ቲም ስሊፕ አፕ ካረገ ኤኒ ቲም አንድ ነጥብ ከጣለ any team ካሁን ካሉት ከአንድ እስከ 3 ያሉት ቲሞች አንደኛ የመሆን ቻንስ አላቸው። ሊቨርፑል ነጥብ ቢጥል አርሰናል ካሸነፈ አርሰናል አንደኛ ይሆናል። ሲቲ ከጣለ አርሰናል ካሸነፈ አርሰናል አንደኛ ይሆናል። ሊቨርፑል ጥሎ ሲቲ ካሸነፈ ሲቲ አንደኛ የመሆን ቻንስ አለው እና ሁሉም የሚለያዩበት ነጥብ 2 ነጥብ ናትና በአንድ ጌም የሚካካስና በአንድ ካንድ ጌም በታች የሚካካስ ነው። ግን አንዱ ቲም አሸንፎ ሌላኛው ከሶስቱ አንዳቸው ካላሸነፉ በጣም የሆነ ሼክ አፕ እና ያለን ግን still too early 12 ጌሞች አሉ 36 ነጥብ ግን I'm sure ከዚ እንደምናቀው በሂስትሪ እስካሁን ባለው ታሪክ እንግዲህ ሲቲ የመጨረሻ ፋይናል 10 ጌሞቹ ላይ በጣም ጠንካራ ታሪክ እንዳላቸው 15 ጌሞች አርሰናል ለአርሰናል ተቃዋሚዎች ምክንያቱም አርሰናል በዚህ ከቀጠለ ምንም ጥርጥር የለውም የዋንጫው እስከ መጨረሻ እስከ ዋረስ ፋይት አርገው የመጨረሻ ጌም የሚወስነው ይሆናል። ምክንያቱም አሁን ባለው ሁኔታ ተቀጠሉ ሁሉም ቲሞች ያ በጣም ኢንተርቴይኒንግ የሆነ ፕሪሚየር ሊግ ሲዝን ይሆናል ብዬ ነው የምገምተው። ሲቀጥል ያ ከዛ ውጪ አይ ቲንክ ማች ዊክ 26 ፖስት ማች ሪአክሽን ይሄን ይመስላል። ኮሜንታችሁን እንዳትረሱ ጋይስ ኮሜንት አርጉ ላይክ አርጉ ሰብስክራይብ አርጉ ቻናላችንን አፕሪሼት እናረጋለን። ለግየ ሞከር ነው please let's keep up the likes and all the good stuff you know yeah I'm out.